እዚህ ቪዲዮ ላይ የምናየው ስለ አፕሊኬሽን ኦፍ ኢኮ ሳውንዲንግ ወይም ደግሞ የገደል ማሚቶ ድምጽ ጥቅሞች ምንድን ናቸው የሚሉትን በደንብ የምናይ ይሆናል ስለዚህ የገደል ማሚቶ ማለት አንድ ድምጽ ከአንድ ነገር ጋር ሪፍሌክት ካደረገ ወይም ከተጋጨ በኋላ ተመልሶ ወደኛ የሚመጣ የድምጽ አይነት የገደል ማሚቶ ወይም ደግሞ ኢኮ እያልን የምንጠራው የድምጽ አይነት ይሆናል ማለት ነው ስለዚህ ኢኮ እያልን የምንጠራው የድምጽ አይነት ምን ምን አይነት ጥቅሞችን ሊሰጠን ይችላል ወይስ ደግሞ ለምን አይነት ካልኩሌሽን ለምን አይነት አናላይስስ ልንጠቀምበት እንችላለን የሚለውንም የምናይበት ነው የሚሆነው ማለት ነው ስለዚህ እዚህ ጋር እንደምናየው አን ኤኮ እዝ ዩዝድ ቱ ሜር ተ ዲስታንስ ነው የሚለን ስለዚህ የገደል ማሚቶ ምንድን ነው እያለን ያለው የገደል ማሚቶ ድምጽ ከተፈጠረበት ቦታ ጀምሮ የገደልን የባህር ወለልን ወይም ደግሞ የህንፃ እርቀትን ልንለካበት እንችላለን ነው የሚለን ምንድነው የሚያሳየን ይሄ አንድ ድምጽ ለምሳሌ እኛ ከኛ ምን ያክል ያ ነገር ወይም አንጥሮ የሚመልሰው ነገር ሪፍሌክተር እያልን የሚጠራው ነገር ህንፃ ሊሆን ይችላል አሁን እንዳየ የባህሮ የባህር ሊሆን ይችላል ወይም ደግሞ እንደዚሁ ገደል ወይ ደግሞ ተራራ ሊሆን ይችላል ማለት ነው ስለዚህ ያ ነገር ከኛ ምን ያክል ርቆን ነው የሚለውን ነገር ለመለካት እንጠቀምበታለን ነው የሚለን እንዴት ነው ይህንን መለካት የምንችለው በምን አይነት ሳይንስ ነው ይህንን ለክተን በእኛና በዛ አንጥሮ በመለሰው ነገር መካከል ያለውን ርቀት ልንለካ ይቻል ነው የሚለውን በደም ማየት እንችላለን ማለት ነው ስለዚህ እዚህ ጋር እንደምታዩት አሁን ልጅቷ ከዚህ ሆና ድምጽ ብታወጣና ይሄ ድምጿ ደግሞ ሄዶ እዚህ ነገር ላይ ሪፍሌክተር እያልን የምንጠራው አሁን ከጠራናቸው ነገሮች ውስጥ ልክ እንደ ገደል ሊሆን ይችላል እንደ ተራራ ሊሆን ይችላል ወይ እንደ ህንጻ ሊሆን ይችላል ወይ ደግሞ እንደ ግድግዳ ሊሆን ይችላል ማንኛውም ድምፅ አንጥሮ መለሰው የሚችል ነገር ሊሆን ይችላል ስለዚህ የሷ ድምፅ ከዛ ነገር ነጥሮ ሲመለስ እሷ በምን ያክል ጊዜ ውስጥ ትሰማዋለች የሚለውን ነገር በዋናነት የምናይ ነው የሚሆነው ማለት ነው አሁን በእሷና በአንጥሮ በሚመልሰው ወይም በግድግዳው መካከል ያለው እርቀት ርቀት 662 ሜትር ነው ተብሎ ተሰጥቶናል አሁን በዚህ ኬዝ እኛ የምንፈልገው እርቀቱን አይደለም የምንፈልገው ምን ማለት ነው ጊዜውን ያ ማለት የእሷ ድምፅ ያወጣችሁ ድምፅ ከስንት ጊዜ በኋላ ወይም ደግሞ ከስንት ሰከንድ በኋላ መልሳ ትሰማዋለች የሚለው ነው እዚጋ መስራት የፈለግ ነው ስለዚህ አሁን በመካከላቸው ያለው እርቀት ከተሰጠን ምን ማግኘት እንችላለን በመካከላቸው ያለው እርቀት ከተሰጠን በምን ያክል ጊዜ ውስጥ ድምፁ ልሰማው እንደምትችል ማወቅ እንችላለን እንደዚሁም ደግሞ ድምፁ ሪፍሌክት አድርጎ ሲመለስ የሚኖረውን ጊዜ ከተሰጠ ወይም ታይሙ ከተሰጠን ደግሞ በሁለቱ መካከል ያለውን ርቀት ማግኘት እንችላለን ማለት ነው ስለዚህ ወይ ታይም ካልኩሌት እናደረግበታለን። አለን ደግሞ ዲስታንሱን ወይም ደግሞ ርቀቱን ካልኩሌት እናደርግበታለን ማለት ነው አሁን በዚህ ኬዝ ጊዜው ነው የተፈለገው ያ ማለት በሁለቱ መካከል ያለው ርቀት ለ 62 ሜትር ቢሆንና ልጅቷ ድምጿን ካወጣች በኋላ የእሷን ድምጽ መልሳ ከስንት ጊዜ በኋላ ተሰማለች የሚለውን ነው የምናየው ማለት ነው ስለዚህ ለማድረግ አሁን እንየው ልክ እንደምታታት ነው ልጅቷ ድምጿን አወጣች ይሄው ከዛ ድምጿን ካወጣች በኋላ ልክ እንደምታታት ነው ተመልሶ እሷ ጋር ደርሷል ማለት ነው ስለዚህ እሷ ጋር ደርሷል ስለዚህ በምን ያክል ጊዜ ውስጥ ደረሰ የሚለውን ማወቅ ከፈለግን አንድ ፎርሙላ አለ ስለዚህ የገደል ማሚቶ ጋር ልንሰራበት የምንችል ይሄ ፎርሙላችን ምንድነው የሚለን ቬሎሲቲ ወይም ደግሞ ስፒድ ምን ነው ነገር ስፒድ እዚ ኳልስቱ ምን ይለናል ቶታል ዲስታንስ ኦቨር ቶታል ታይም አርገን ነው አጠቃላይ የተጓዘውን ንርቀት ለአጠቃላይ ታይሙ ካካፈላችሁት ፍጥነቱን ይሰጣችኋል ነው እንደሚታወቀው ደግሞ ድምፅ አሁን ለምሳሌ በዚህ ጊዜ የድምጽ ፍጥነት በተለያዩ ቴምፕሬቸሮች ወይም በተለያዩ መጠኖች ወቀቶች የተለያየ ቁጥር ሊሆን ይችላል በዚህ ኬስ ነው የተሰጠን ቪዚኳል 331 ሜትር ፐርሰከንድ ያ ማለት በምን ያክል ቴምፕሬርነ 1 0 ላይ ነው ማለት ነው ስለዚህ ን ግል ላይ 1 ሜትር ሰ ተብሎ ተሰጥጦናል ከዛ ውጭ ግን ይሄ ስፒድሶፍ ሳውንድ ምን ጊዜም ይሰጠናል ማለት ነው ስንት እንደሆነ ወይም ደግሞ ቴምፕሬቸሩ ከተሰጠን እኛ በራሳችን ካልኩሌትን እንችላለን ማለት ነው ግን? የድምፅ ፍጥነቱ ይሰጣል አሁን በዚህም ኬዝ እንዳያችቱ የድምፅ ፍጥነቱ ተሰጥቶናል 330 ሜትር ፐር ተብለናል ርቀቱ ተሰጥቶናል 622 ሜትር ተሰጥቶናል ስለዚህ ድምፁ ሪፍሌክት አድርጎ እሷ ለመድረስ ምን ያክል ጊዜ ወሰደበት ነው የተጠየቀ ነው ለማድረግ እንደሚታወቀው ስፒድ ማለት ቶታል ዲስታንሱን ለቶታል ታይም ነው የምናካፍለው ብለናል አሁን ቶታል ዲስታንስ ድምፁ የተጓዘው ርቀት ምን ያክል ነው 662 ነው የሚሆነው አይደለም 662 ብቻ አይደለም ምክንያቱም ድምፁ ከሶ ወጥቶ ስር ግዳው ሲሄድ 662 ተጓዘ አይደለ ከዛ እንደገና ተመልሶ ጋር ያንን ነገር ሪፍሌክት አድርጎ ደግሞ ወደ ሲመጣ ደግሞ ተጨማሪ ስንት ተጉዛ ማለት ነው ተጨማሪ 662 ተጉዛ ማለት ነው ስለዚህ ሁለት ጊዜ ነው የተጓዘው ማለት ነው ጊዜውም ልክ ከሶ አውጥቶ ሪፍሌክት እስከሚያደርገው ፓርት ድረስ የሆነ ታይም ተጓዘ ከዛ እንደገና ሪፍሌክት ከተደረገው ጋር ደግሞ ጀምሮ ወደ እሷ ጆሮ ተመልሶ ሲመጣ ደግሞ ስንት ወሰደ ማለት ነው ተጨማሪ ሁለተኛ ጊዜ ወሰደ ማለት ነው ሁለቱ ጊዜዎች ግን እኩል ናቸው የሚሆኑት ስለዚህ ይሄ ሲሆን ቬሎስቲን በምንሰራበት ጊዜ ምን እናደርጋለን ማለት ነው አሁን ይህንን አሁን ክሪስ ክሮስ ብታደርጉት ምክንያቱም እዚህ የምንፈልገው እኛ ምንድ ነው ስፒዱ ይታወቃል ዲስታንሱ ይታወቃል የማይታወቀው ታይም ብቻ ነው እንደሚታወቀው እንደዚህ አይነት ሶስት ቫሪያብሎች ሲኖሩ ከሶስቱ ሁለቱ ከተሰጡ አንደኛው ማግኘት እንችላለን ማለት ነው ስለዚህ ስፒዱ እና ቶታል ዲስታንሱ ስለሚታወቅ የማይታወቀው ታይም ብቻ ስለሆነ ታይሙ ማግኘት እንችላለን ስለዚህ እንደዚህ ክሪስ ክሮስ ካባዛ ነው በኋላ ቬሎሲቲ በታይም ይባዛል ከዛ ቬሎሲቲ ሲባዛ በታይም እዚ ኳልስቱ ከማን ጋር ከዲስታንስ ጋር እኩል ይሆናል ማለት ነው ስለዚህ መጨረሻ ላይ ያን ካደረግን በኋላ ታይም ለማግኘት ምን እናረጋለን ማለት ነው ታይምን ለማግኘት ሁለቱንም ሳይድ ለቪ ለቪ እናካፍላለን ማለት ነው ስለዚህ ለቪ ለቪ ስናካፍል ይቺ ቪ በዚህኛዋ ቪ ትጠፋለች ከዛ በኋላ ቶታል ታይሙ ስንት ስንትመጣልን ማለት ነው ቶታል ታይም እዚ ኳልስቱ ቶታል ዲስታንስ ዲቫይድድ ዌይዝ ምን ይሆናል ማለት ነው ስፒድ ቪ ይሆናል ማለት ነው ስለዚህ ይህንን አድርገን እንሰራለን እንደሚታወቀው ቶታል ዲስታንሱ ሁለት ነው ብለናል ስለዚህ 662 ሲደመር 662 ነው ሁለቱን ዲስታንስ ንደምር ነው የምናገኘው ሲካፈል ስፒዱ ደግሞ የተሰጠነ ስፒድ ደግሞ 331 ነው ስለዚህ ይህንን ካደረግን በኋላ ቶታል ታይሙ ስንት ይመጣል ማለት ነው 662 እና 662 ብትደምሩ ስንት ይመጣል ሁለትና ሁለት አራት ይሆናል ስድስትና ስድስት 12 ብትን ጽፈን አንድ ይኖራል አሁን 6 እና 6 አሁን ማ 12 ይሆናል ማለት ነው ስለዚህ ለ እናካፍላለን ማለት ነው ይህንን አሁን ከፈለግን በካልኩሌተራችን ተጠቅም እንችላለን ለክ እንደዚህ 1324 ለ331 ብታካፍሉት ስንት ይመጣል ማለት ነው ማለት ነው አራት ከመጣ ቶታል ታይማችን ስንት ሆነ ማለት ነው ቶታል ታይም አራት ሰከንድ ወስዶበታል ስለዚህ ቶታል ታይሙ አራት ሰከንድ ከሆነ ከልጅቷ እስከ ግድግዳው ድረስ ለመሄድ ስንት ይወስድበታል ማለት ነው ሁለት ሰከንድ ስለዚህ ሲሄድ ሁለት ሰከንድ ሲመለስ ሁለት ሰከንድ ነበር ማለት ነው የወሰደበት ከዚህ በተጨማሪ ደግሞ ሌላኛው አድቫንቴጅ ምን የሚለናል እዚህ ጋር የባህር ወለልን ጥልቀት ለመለካት እንጠቀምበታለን አላልንም አሁን እዚህ ጋር ሲቤድ ሲቤድ ማለት ል ባህሩ የተቀመጠበት የታችኛው ሰርፌስ ሰርፌስ ማለት ነው ስለዚህ ይችኛዋ ሰርፌስ ከላይ ለምሳሌ አሁን እዚህ ጋር ሺፕ ብትወስዱ ወይም ደግሞ አንድ መርከብ ብትወስዱ መርከቡ ከላይ ባህሩ ላይ ተንሳፎ ነው የሚሄደው ስለዚህ እንደምታዩት ነው ከላይ ሆኖ ይሄዳል ማለት ነው አሁን ለምሳሌ ከዚህ ከመርከቡ እስከ ታች እስከ ሲቤድ ድረስ ያለውን ወይም ደግሞ እስከ ወለሉ ድረስ ያለውን ርቀት መለካት ብንፈልግ ምን ማድረግ እንችላለን ማለት ነው ስለዚህ ድምፅ ከዚህ ሆነን እንለቃለን ከዚህ ያንን የተለቀቀውን ድምፅ በምን ያክል ጊዜ ውስጥ ተመልሶኛ ጋር መጠ የሚለውን ጊዜ እንወስዳለን ማለት ነው ከዛ በኋላ ምን ከዛ በኋላ ይሄ ድምፅ ነጥሮ የተመለሰው ከዚህ ርቀት ላይ ነው የሚለውን ነገር ካልኩሌት ማድረግ እንችላለን ማለት ነው እሺ አሁን ይሄንን ኤክስፐሪመንት እንስራ እዚህ እንደምታዩት ነው እዚህ ጋር ታይም አለን ወይም ደግሞ ህንን የሚነግረን ታይመር አስቀምጠናል ታይሙን ልንለካ ነው በምን ያክል ጊዜ ውስጥ ነጥሮ እንደሚመለስ ማለት ነው ስለዚህ ይሄው አስጀምር ነው ው ሄደ ሪፍሌክት አደረገ ከዛ ተመልሶኛ ጋር መጣ ስለዚህ ይሄ ድምፅ ነጥሮ ለመመለስ ምን ያክል ጊዜ ወሰደበት ማለት ነው ስድስት ሰከንድ ወስዶበታል ስለዚህ ስድስት ሰከንድ ከወሰደበት ስለዚህ እኩል ጊዜ ስለሚሆኑ ሲሄድ ሶት ሰከንድ ወስዶበታል ሲመለስ ደግሞ ሶስት ሰከንድ ወስዶበታል ማለት ነው እዚ ጋር በደንብ ማየት ያለብን ነገር ምንድን ነው አሁን የመጀመሪያው ድምፅ ሲተላለፍ የነበረው በምንድን ነው በአየር ነው በአየር ሲተላለፍ ደግሞ ዜሮ ዲግሪ ሴንቲግሬድ ላይ 331 ሜትር ፐር ሰከንድ ተሰጥቶን ነበር በዚህ ጊዜ ግን ድምፅ እየተላለፈ ያለው በምንድን ነው በውሃ ነው እየተላለፈ ያለው አይደለ ስለዚህ በባህር ነው እየተላለፈ ያለው ስለዚህ በባህር ውሃ ላይ ከሆነ እየተላለፈ ያለው ደግሞ ድምፁ ከአየር በጣም በእጅጉ ስለሚበልጥ እዚህ ጋር ስንት ነው ተብሎ ተሰጥቶን አለ ስፒዱ እንደምታዩት ነው ስፒዱ 1450 ሜትርን በአንድ ሰከንድ የመጓዝ ምን አለው ማለት ነው ፍጥነት አለው ማለት ነው ስለዚህ ድምፁ የተጓዘበት ፍጥነት 1450 ሜትር በሰከንድ ከሆነ እየተጓዘ የነበረው ይሄ ድምፅ ነጥሮ የተመለሰው ከምን ያክል ርቀት ላይ ነው ማለት ነው የሚለውን ነገር መስራት እንችላለን ምክንያቱም ምን ስለሆነ አሁን ምን ጊዜም ቢሆን የምናደርገው የምናደረገው ነው ብለናል ስፒዳችንን ስንሰራ v is equal to total distance over total time ስለዚህ ስፒድ ማለት አጠቃላይ ዲስታንሱ ለአጠቃላይ ጊዜው ስናካፍል የምናገኘው ቁጥር ነው የሚሆነው ስለዚህ እዚህ ጋር ለምሳሌ አጠቃላይ የተጓዘውን ዲስታንስ አናቅም ስፒዱንና አጠቃላይ ጊዜውን ግን እናቃለን አጠቃላይ ጊዜው ስንት ነው 3 ሰከንድ ነው ስፒዱ ስንት ነው ተብለናል 1450 ነው ተብለናል ስለዚህ ምን ብቻ ነው ማለት ነው ቶታል ዲስታንስ ብቻ ነው የማይታወቀው ስለዚህ ከሶስቱ ቫሪያብሎች ሁለቱ ስለተሰጡን የማይታወቀውን አንዱን ማግኘት እንችላለን ማለት ነው ስለዚህ አሁን ስፒድ ቪ ተሰጥቶናል ቶታል ዲስታንሱ ደግሞ 2 ነው አይታወቅም ከዛ ቶታል ታይሙ ደግሞ ስድስት ነው ስለዚህ ቁጥሩን ብንተካው ስንት ይመጣ ማለት ነው 1450 is ምን እንችላለን 2h over ይመጣል ክሮስ አርገን ስናስቀምጥ ምን ማለት ነው ስድስት ሲባዛ በ1450 በአንድ በኩል ይሆናል equal ምን ማለት ነው ከዛ ን እናባዛው እንደዚህ ቁልቁል እናባዛው

ኤች ብቻው እንድቀር ይሄንም ለሁለት ይሄንም ለሁለት ማካፈል ነው ስለዚህ 8700 መቶ ለሁለት ብናካፍለው ስንት ይመጣ ማለት ነው ስለዚህ ለሁለት ስታካፍሉት 4350 ይመጣ ማለት ነው ስለዚህ ዩኒቱ ምንድነው በዚህ ኬዝ ኤች አሁን በሜትር ነው የሚመጣው ምክንያቱም ጊዜያችን በሰከንድ ነው የነበረው ከዛ ደግሞ ስፒዱ ካያችሁት ሜትር ፐር ሰከንድ የነበረው ስለዚህ መጨረሻ ላይ ኤች ሊመጣልን የሚችለው በሜትር ነው ማለት ነው በኤስ አይ ዩኒት ነው የሚመጣልን ስለዚህ ሃምሳ ሜትር ሄይት ነበረው ማለት ነው እንግዲህ አስቡት ስለዚህ እኛ ሺፑ ላይ ብቻ በመቀመጥ ከባህሩ እዚጋ ጋር ካለው ከመጀመሪያው ሰርፌስ ጀምሮ ባህሩ ስካረፈበት የመጨረሻው ወለል ወይም ደግሞ ሲቤድ እስከምንለው ድረስ ያለውን ርቀት ሺፑ ላይ ሆነን መለካት ይችላልን ማለት ነው ስለዚህ ይሄ አንዱ የኢኮ ወይም ደግሞ የግደል ማሚቶ ጥቅም ነው ማለት ነው ስለዚህ እዚህ ቪዲዮ ላይ ነው። የገደል ማሚቶ ምን ምን አይነት ጥቅሞችን ሊሰጠን ይችላል የሚለውን ነው ስለዚህ በዋናነት የግደል ማሚቶ የሚሰጠን ጥቅም ምንድነው የአንድ አካል ከኛ በምን ያክል ርቀት ላይ እንደተቀመጠ ለመለየት ይጠቅመናል ማለት ነው ስለዚህ ለዛሬ ያዘጋጀነው ቪዲዮ ይህንን ይመስላል ሰላም ቆዩ